አመሰግናለሁ። ስሜ ገበየው ባላለሁ። ያው ይሄ እንግዲህ የምትመለከቱት የምስራቅ በለሳ ወረዳ ከተለያዩ ተቋማት የነበሩት ወጣቶች ናቸው። ከዩኒቨርሲቲ፣ ከኮሌጅ እንዲሁም ከቴክኒክና ሙያ እንዲሁም ከስምንት እስከ 12 ተማሪዎች እንዲሁም የከተሞች ወጣቶች የሚሳተፉበት በጎ አድራጎት ነው። ይህ በጎ አድራጎት የምትመለከቱት እንግዲህ ሰሞኑን ከችግኝ ተከላ ጀምሮ እስካሁን እየሰራ ይገኛል። ችግኝ ተከላ ጨርሰን ትናንትና ከትናንት ወዲያ ኩትኳቱ ነበረን ሰርተን። ይህ የምትመለከቱት ደግሞ መንገድ በጣም አስቸጋሪ መንገድ ስለነበረ ያው በጎርፍ የተለያዩ ቤቶች ስለተሸረሸረ ጥገና የተደረገለት ያለ መንገድ ነው። በጣም አስቸጋሪ መንገድ ነው። ብዙዎች የተቸጋገሩበት መኪና፣ ብዙዎች መኪኖች ወድቁበት ነበር። አሁን እንደምትመለከቱ እዛ ታይ ደግሞ ከላይም እየሄደ ነው ያለው። አስቸጋሪ መንገድ ነበር፣ አሁን እየተሰራ ይገኛል። ይሄ ብቻ ሳይሆን ይህ ወጣት በሆስፒታላችን በሚገኙ ታካሚዎች ደም ለሌላቸው ወጣቶች እንዲሁም ታማሚዎች ወገኖቻችን ትናንት ውይይት ነበረን። ችግኝ ክትባት እንደነበረ እዛ ተወያይተን እና ደም እንደሚለግሱ ወጣቶች ተናግረናል። ያው ከእኔም ጀምሮ እንለግሳለን ብለን ተነጋግረናል። እንዲሁም መንገድ ብቻ ችግኝ ብቻ በመተከል ሳይሆን ታካሚዎችን እየረዳን እያናገርን የምንገኘው እንዲሁም ደም በመለገስ ደም እንለገሳለን ብለን ተነጋግረናል። ያው ከሳምንት በኋላ ደም ልገሳ ይጀምራል ተብሎ ታስቧል። ያው መንገድ ጥገና ይሰራገኛ ይሄ የከተማ መንገድ ነው። ከዚህ በተረፈ ደግሞ በወረዳው በተለያዩ ቀበሌዎች የገጠር መንገዶች እየሄድ እየተንቀሳቀስ ልንሰራ ነው። ያው ቃል የገባ ነው። ያው እኛም ወጣቶች ከጎናችሁ ነን። እንግዲህ ይሄን ታይት ወጣት ብቻ ሳይሆን የተለያዩ ሴክተር ባለሙያዎች አሉ። እንደምትመለከቱ ወጣቶች ሊግማ ኃላፊዎችም አሉ። የተለያዩ ወጣቶች አሉ እየሰሩ ይገኛል እና ደስ በሚል ሁኔታ እየተካሄደ ይገኛል። ይህን ይመስላል ስራችን። እንግዲህ ያው ቀጣዩንም ወደ ገጠር መንገድ እየሄድን እንሰራለን ብለን እናስባለን። አሁንም እኛም እስከ መጨረሻው እስከ መስከረም መጨረሻውም የተለያዩ ስራዎችን ውሃ በማዳፈን እንሰራለን ብለን ቃል ገብተናል። የዛሬ ስራችን ግን ይሄ መንገድ በጣም አስቸጋሪ መንገድ ነበር። ያው እየተሰራ ነው። ትንሽ ይቀራል። ያው ዛሬ ወይም ከነገ ወዲያ ነገ በኋላ ጨረሳሉ ታስባል። ይህንን ይመስላል። አመሰግናለሁ።
ስሜ እናትን ቻቦ ባላለሁ። የምታዩ ወጣት በበጓራጉት ላይ የሚሰማራ ወይም የሚሰራ ወጣት ነው። ከአሁን በፊት ስንታገለው ወይም ስንሰራ የቆየ ነው ስራ ችግኝ ተከላ ወይም ቁጥቋጦ ነው ስንሰራ የቆየ ነው። አሁን ደግሞ የአስቸጋሪ መንገድ ነበረ፣ መንገዱን በመጠገን ላይ እንገኛለን። አሁን ላይ ጠገነው አሪፍ ነው። ከዚህ በኋላ ጥሩ አያስቸግርም፣ አስቸጋሪ ሆኖ ከዚህ በኋላ ይህንን ነው ጠገነው አሪፍ ነው ብዬ አስባለሁ። ከዚህ በኋላ የሚወጣት የተለያየ በጎ አድራጎት ለማድረግ ዝግጁ ነው። እንደምታዩ ጥሩ ጥሩ ስራዎችን ለመስራት ዝግጁ ነው። ያለው ፍላጎት በጣም ከፍተኛ ነው። ከዚህ በኋላ ደም ለመለገስ ዝግጁ ነው። ለሆስፒታላችን ደም ለመለገስ ቃል ገብቷል። ትንሳኤ አማረ እባላለሁኝ። የምስራቅ በለሳ ተወላጅ ነኝ። ምሩቃን ነኝ። አሁን ላይ እኔ ያየሁት ነገር በዚህ በበጎ ፍቃድ አድራጎታችን በጣም የተለያዩ ብዙ ስራዎች እንሰራለን። ከአሁን በፊትም ብዙ ስራዎችን ሰርተን እናውቃለን። የመንገዶችንም ችግኝ ኩትኮቶም ችግኝ ተከላም ጉድጓዶችን እየጫርን ከዛ ውጭ ደግሞ አሁን ላይ የተመለከትኩት በጣም መንገዱ አስቸጋሪ ነው። የታወቀ ነው፣ የጫውጫዊት ይባላል መንገዱ። ሁልጊዜም በተለያየ በጎርፍም ሆነ በተለያየ የተቆራረጠ ነው። ይህን ለማስተካከል ወጣቱ እንዳለ ወጥቷል ማለት ይችላሉ። በጣም ብዙ ወጣት ወጥቷል። የየግል ድርሻችን እየተወጣነ ነው። በጣም ደስ ይላል። እዚህ ላይ ደግሞ የሴቶችን አስተዋጽኦ ስመለከት የሴቶች አስተዋጽኦ በጣም ከመቼውም ጊዜ የተለየ እዚህ ጋር በጣም አሪፍ ነው። በባለፈው አመት ወደ ሙቃት የራደን መንገድ ሰርተን ነበር። እዛ ላይ በጣም የተወሰነ ሴቶች ነው የነበር ነው። በዚህ አመት ግን በጣም ብዙ የተጋነን እንደውም ከወንዶች በላይ ማለት እችላለሁ ፉክክር ያለው ስራ ነው። በጣም ደስ ይላል። ያው በዚሁ ቢበረታታና ቢቀጥል ያው የመንግስት ድጋፍን በደንብ ቢኖርበት ወጣቱም ደግሞ እየተቀሳቀስን ከዚህ የበለጠ የተሻለ ስራ ብንሰራ ደስ ይለኛል ነው የምለው። አሁንም አሪፍ ነው። በቃ ከዚህ የበለጠ ስራ ለመስራት ደግሞ የተሻለ ይሆናል። የተሻለ ጓደኞቻችንም ሆነ የአካባቢው ሰው ጋም አታች እያደረግን ያለውን ስራ ለመስራት ብንነሳ የበለጠ ብንነሳ ነው የምለው። ተሳትፏችን በጣም ደስ ይላል። ትምህርት የመንገድ ግንባታ አሁን የመንገድ ስናስጠግም በአመቱ ያው ጎርፍ እንደሚሸረሽረው ይታወቃል። ያለውን በወረዳ ያለ መንገድ በበጎ ፈቃደኛ ሰዎች ለማስጠገን ነው አሁንም የመጣነ እና በወረዳው አካባቢ ጋር አጠቃላይ ዳገታማ ከመሆኑ አንጻር መንገዶች በብዛት እየተጎዱ ይገኛሉ። ይህን የተጎዳ መንገድ ደግሞ ማስጠገን የምንችለው በበጎ ፈቃደኛ ወጣት ስለሆነ የበጎ ፈቃደኛ ወጣቱ አሁን እንደምታየው እንዲህ እየተጠገነና በጎ ፈቃዱን እያሳየ ይገኛል። ይህ በተለይ ይህ ጨውጫዊት የሚባለው ተራራ በጎርፍ የመጎዳት እድሉ በጣም ሰፊ በመሆኑ ይህን ያህል የተጎዳና አሁን ደግሞ በሰፊ ወጣቱ ይህን ያህል ወጣት መጥቶ እየጠገነ ያለ መሆኑ እየናየነ ያለው በበጎ ፈቃደኛ ወጣት ስለሆነ የበጎ ፈቃደኛ ወጣቱ አሁን እንደምታየው እንዲህ እየተጠገነና በጎ ፈቃዱን እያሳየ ይገኛል። ይህ በተለይ ይህ ጨውጫዊት የሚባለው ተራራ በጎርፍ የመጎዳት እድሉ በጣም ሰፊ በመሆኑ ይህን ያህል የተጎዳና አሁን ደግሞ በሰፊ ወጣቱ ይህን ያህል ወጣት መጥቶ እየጠገነ ያለ መሆኑ እየናየነ ያለው የብዙ ባለሀብቶች ንብረት በዚህ ጎርፍ በተጎዳው መንገድ ላይ በማሽከርከር ጉዳት እየደረሰባቸው የመኪና አደጋም ብዙ ጊዜ ከዚህ አካባቢ ተፈጥሮ ያውቃል። ይህን የመኪና አደጋ ለመከላከልም መንገዱ መጠገኑ ከፍተኛ አስተዋጽኦ አለው ማለት ነው። ከዛ ባሻገር ደግሞ ተሽከርካሪዎች ተሳቀው በዚህ መንገድ አናሽከረክርም በማለት መንገዱ በመጥላት ተሽከርካሪ ችግር እንደሚገጥመው ክረምት ወራት ላይ የታወቀ ነው። ያው አሁን መንገዱን በመጠገን ግን ያለውን የመንገዱን ሴፍ በማድረግ ጥሩ መንገድ በማድረግ
ተሽከርካሪዎች አመት እስከ አመት በክረምት በመጎዳቱ እንዳይቀሩ የነም አስተዋጽኦ እያደረገ ነው ያለው ወጣቱ እና ብዙ ሰፊ የሆነ ችግር እየፈታ ነው ያለው። የንብረት መጎዳት መኪና በዚህ መሽከርከር የለበትም። ይህንን በመጠገን ደግሞ ተሽከርካሪዎች ሴፍ ከሆነ መንገድ እንዲጓዙ በማድረግ አስተዋጽኦ አለ ወጣቱ ብዬ ነው። አሁን በኪሎ ሜትር አንድ ሰው በመንገድ ጥገና መርፍ ላይ አንድ ሰው 2 ሜትር ነው የመንገድ ጥገና መጠገን ያለበት አንድ ሰው ማለት ነው። አንድ ሰው የመንገድ ጥገና 1-2 ኪሎ ሜትር የመስራት አቅም አለው። የእንትኑ ይሄ ደግሞ በአመት አሁን የተያዘው በወረዳው ወደ 20 ኪሎ ሜትር ጥገና እናደርጋለን ነው በክረምቱ በበጎ ፈቃደኞች። ይሄ 20 ኪሎ ሜትር ደግሞ በወጣቱ ተሰርቶ ጥሩ የሆነ የትራንስፖርት አክሰስ እንዲያገኝ ወረዳው አስፈላጊውን ትብብር እያደረገ ነው ያለ ማለት ነው። ወደ ብር ሲመነዘር ይሄ ወረዳው ወደ 200 ሺህ ብር የሚያወጣ የመንገድ ስራ ትብብር ያደርጋል ማለት ነው። ወጣቱ የነሳ ወረዳ ወጣቶች እና ስፖርት ጽህፈት ቤት ኃላፊ አመሰግናለሁ። እንግዲህ ያው የበጎ ፍቃድ ተግባርን በተመለከተ በርካታ ተግባራት እየተከናወኑ መሆኑ ይታወቃል። በተለይ በዛሬው ለት ደግሞ የተገናኘንበት ቦታ ያው ቻውጫዊት ይባላል። የመንገድ ጥገና ላይ የተገናኘ ነው። እንግዲህ ስንነሳ የቅድመ ዝግጅት ተግባራት እንዳሉ ሁሉ አሁን ደግሞ ወደ ተግባሩ ገብተን በስራ ላይ ነው የምንገኘው። ስንነሳ እቅዳችን የነበረው ያው አጠቃላይ 19176 ነው የነበረው። አሁን በክንውን ደረጃ ወይም ደግሞ በስራ ተሳትፎ ደረጃ 17220 አካባቢ ደርሰናል። በዚህ ስር የተከናወኑ ያሉ ተግባራት ያው የመጀመሪያው የችግኝ ቁጥቆታና ቁፋሮ ላይ ነው የጀመርነው። ከዚህ አኳያ ወደ 54000 አካባቢ ችግኝ ደርሰናል። አሁን የችግኝ ተከላን በተመለከተ ያው ቁፋሮን በዛው ልክ የሚሆን ሆኖ እዚህ ውጭ አሁን በዋናነት ያከናወናቸው ያሉ ተግባራት ከዚህ ጎን ለጎን የደካሞችን ቤት መጠገንም አንዱ ተግባራችን ነው። ለጊዜው የአምስት ደካሞችን ቤት ጥገና ተካሂዷል። እዚህ ጋር ታይዞ የደለል ማውጣት ስራ በተለይ በነቂስ ወጣቱ የተንቀሳቀሰበት ያለ ጣርጣሯ ቀበሌ የሚባል የደለል ቦታ የተከለለ ግድብ ቦታ ነበር። እሱ ስካባተር ራሱን ችሎ የሚሰራው ስራ እንዳለ ሆኖ ወጣቱ የመደልደል ቦይ የመክፈት እንደዚህ አይነቱን ተግባራት ያከናወነ ያለበት ሁኔታ አለ። በዛውጭ ያሉት ግን በአብዛኛዎቹ ቀበሌ አሁን በንቅናቄ የተጀመረበት ሁኔታ ነው ያለ። እንግዲህ ዋና ዋና ተግባር ብለን የምንወስዳቸውኛ ችግኝ ተከላ፣ ችግኝ ቁጥቋጦ ማፋሰስ ማዳፈን፣ መንገድ ጥገና፣ እነዚህ የደካማ እርሻ ማረስ ማረም፣ የተጀማመሩ የክረምት ማጠናከሪያ ትምህርት መስጠትን በተመለከተ እሱም አብሮ የዚህ አካል ነው የሚሆነው። ትምህርት ቤቶችን መጠገን፣ የፈረሱ ካቦችን መካብ፣ እንዲህ አይነት ነገር ማህበረሰቡን ሊጠቅሙ የሚችሉ ተግባራት ላይ ነው እና ያለ ነው። አሁን በተለይ በነቂስ እስካሁን በንቅናቄ የገባንባቸው ያሉ የችግኝ ቁጥቋጦ፣ ችግኝ ተከላ፣ ቁፋሮ ማፋሰስ ማዳፈን በከፊል መንገድ ጥገና በዋና ተግባራት እየሰራን ያለን ማጠናከሪያ ትምህርት የጀመርንበት ሁኔታ አለ። አልፎ አልፎ አንዳንድ ቀበሌዎች የጀመሩበት ሁኔታ አለ። ከንቅናቄ አኳያ ግን ወስደን ስንመለከት በተለይ አንዳንዶቹ ቀበሌዎች በተለይ ጓሃላን ነቅሶ ማየት ይቻላል። በጣም በሚገርም ሁኔታ ነው ወጣቱ እየተነቃነቀ ያለው። ጫማ ቆራጭን ወስዶ ማየት ይቻላል። ደንጎራ፣ አጭቃን በዋናነት በንቅናቄ የገባንባቸው ጣርጣሯ፣ እነዚህ አካባቢዎች ላይ በጣም አሙሽትም የተጀማመሩ ነገሮች አሉ። ያው መጠናከር ያለባቸው ነገሮች እንዳሉ ሆኖ በአብዛኛው ወጣቱ የገባባት ሁኔታ አለ። እነዚህ ዋና ዋና ተግባሮቻችን ሆኖ ከነዚህ ጋር ግን አብረን እንሰራቸዋለን ብለን ፕላን አድርገን ያለ ነው። አሁን ወጣቱ ጋር እየተግባባን ያለ ነው። በሴክተርም በሌላውም የበጎ ፍቃድ አካል ስለሆነ የደም ልገሳም አንዱ ተግባራችን ነው የሚሆነውና እሱን የግንዛቤ ስራ እየሰራን ያለ ነው። እና አንዱና ዋናው ለወገን ደራሽ ወገን ነው በሚለው መርህ መሰረት የደም ልገሳም አንዱ ተግባራችን ስለሆነ እሱን የመጀመሪያው ሴክተር መስሪያ ቤቶች በራሱ የዚህ የበጎ ፍቃድ አካል መሆን ስላለባቸው ሁሉም የሴክተር መስሪያ ቤቶች በዚህ በጎ ፍቃድ ተሳትፎ እንዲያደርጉ በሁሉም በጎ ፍቃድ አይነቶች ተሳትፎ እንዲያደርጉ እና የደም ልገሳው ላይም ተሳታፊ እንዲሆኑ የደብዳቤ የጻፍንበት ሁኔታ አለ። አሁን ወጣቶቹ ጋር ተያይዞም የበጎ ፍቃዱን እሱን ግንዛቤ እየፈጠርን ያለ ነው። አንድ ቀን ወጣቱ በፍላጎቱ መውሰድ አለበት መውሰድ መስጠት ይችላል ባለበት ወቅት ከበኋላ የመጀመሪያ
ደረጃ ሆስፒታል ጋር ተነጋግረን ስራው የሚሰራ መሆኑን መጠበቅ አለበት ይያስባለሁ። ከዛ ውጭ ግን እንግዲህ አንዳንዶቹ ወጣቱ በራሱ በፍላጎቱ የሚያከናውናቸው ተግባራት አሉ። ክረምት ላይም እኛ አሁን በዚህ ብቻ ሳይሆን በስፖርቱ ዘርፍም በበጎ ፍቃድ ያጠናከረናቸው ቡድኖች አሉ። አራት የመረብ ኳስ ቡድን አለ። የውስጥ ለውስጥ ውድድር የሚያስኬዱ በጎ ፍቃድ ምክንያት በማድረግ አምስት የእግር ኳስ ክለብ አለ። እነዚህ ወደ ተግባር ገብተው ከኳሱ ባለፈ ወደ በጎ ፍቃድ ተግባራት እየተንቀሳቀሱ የዚህ የበጎ ፍቃድ አካል እንደሆኑና በአብዛኛው እንግዲህ ሰው ሊያውቀው የሚችለው ብዬ የማስበው በጎ ፍቃድ ሲባል የዩኒቨርሲቲ ኮሌጅ ቲቪቲ ምናምን አይነት ነገር እንደሚያደርጉ አድርጎ ነው የሚያስበው። በጎ ፍቃድ ግን ማንኛውም ማህበረሰብ ማድረግ ያለበት ከታችኛው ክላስ እኛ እንኳን ስንጀምር ከአንደኛ ክፍል እስከ 12ኛ ክፍል ያሉት በዚህ ውስጥ ይካተታሉ። የተማሩት ያልተማሩት የወጣት አደረጃጀት ይሄ ማህበር ሊግ ፌዴሬሽን የምንለው ከአደረጃጀት ውጭ ያሉ ጫኛ ውራጅ ሌላውን ማህበረሰብ የሚያካትና ማንንም ዘር ቀለም የማይለይ ተግባር እንደሆነ ታውቆ ሁሉም ወደ ተግባር ገብቶ የተንቀሳቀሰ ያለበት ሁኔታ እንዳለ ታሳቢ መደረግ መቻል አለበት ይያስባለው። እግረ መንገዳችን አደረጃጀቶችን ማጠናከር፣ ሌሎቹንም ያንድ ላንድ ስራ መስራት፣ ወጣቶች ጋር ፊት ለፊት እየተገናኙ በመልካም አስተዳደር ችግሮችን መፍታት ነውና ዋና አላማው። ከዚህ ስራ ባለፈ ጎን ለጎን ወጣቱ የሚፈልገውን ስሜት ጭምር ያያየን እየተነጋገርን ያለበት ሁኔታ ነው ያለው።